ጉዳዮች ያው ለውጥ ሂደት ውስጥ የሚያጋጥሙ ናቸው። የተለያዩ ስሜቶች፣ መነቃናቆች እና መነቃቃቶች ያጋጥማሉ። ሰው በፊት ከነበረበት የተከለከለ እና የታገደ ሁኔታ ነፃነቱ ተረጋግጧል ተብሎ ሲፈታ የመሰለውን ጥሩ ነው ያለውን ነገር ያደርጋል። በባለፉት ጊዜያት በእኛም ክልል ጨምሮ በተለያዩ አካባቢዎች ከሰንደቅ ዓላማ ጋራ ሰው የመሰለውን ይዞ የወጣ ነበረ። ይሄ በኦሮሚያም በአዲስ አበባም መስቀል አደባባይ በነበረው ሰልፍም የተለያዩ ሰንደቅ ዓላማዎች በአንድ አደባባይ ይታዩ ነበር እና እነዚህ ሁኔታዎች በእኔ ጤናማ ናቸው። ምን ማለት ነው? ሕግም የሚተላለፍ ጥፋትም የሚጠፋበት ሁኔታ ሊኖር ይችላል። ነገር ግን በለውጥ ሂደት ውስጥ የሚያጋጥም ነው። ነገር ግን አሁን በአዲስ አበባ እየታየ ያለውን በፍጹም ማንም ቢሆን ማን የሁለት ብሔር አድርጎ ያውም የኦሮሞና የአማራን ግንኙነት የወጣቶቹን ግንኙነት ሊያሻክር በሚችል መልኩ ማንም ተንትኖ ሊያስቀምጥ አይችልም። ተገቢም አይደለም፣ አያስፈልግምም። እውነታውም ይሄ አይደለም። እኛም ጠጋ ብለን እዚህ ለማየት ሞክረናል። ነገር ግን ያው እንደሚታወቀው እነዚህ ሁለቱ ህዝቦች ሲጋጩ፣ ሁለቱ ህዝቦች ሲጣሉ ኢትዮጵያ ትተራመሳለች፣ አካባቢዎች ይበጠበጣሉ። እነዚህ ህዝቦች ደግሞ ተሰባጥረው ነው የሚኖሩት፣ በስብጥር ነው የሚኖሩት። በስብጥር የሚኖር ህዝብ ደግሞ ወደ ግጭቱ ሲገባ ግጭቱ የከፋ ይሆናል በሚል ስሌት ይሄ ግጭት የብሔር መልክ እንዲይዝ ያውም ሁላችንም እንደምንረዳው የኦሮሞና የአማራ ህዝብ ግንኙነት በጣም በጥብቅ ሁኔታ ባለፉት 27 አመታት ባልታየ ሁኔታ የተሻለ ደረጃ ላይ ደርሷል የምንልበት ወቅት ነው። አሁን ሁሉም ሊያውቅ እንደሚችለው ሊገነዘብ እንደሚችለው በጎንደር ወጣቶች በተሰለፉበት ሰዓት የኦሮሞ ደም የኔ ደም ነው ብለው በቀለ ገርባ ይፈታ ብለው የወጡት የጎንደር ወጣቶች ናቸው። የኦሮሞ ወጣቶች ደግሞ እንቦጭን ለመንቀል ወደ ባህር ዳር በተመሙበት ጊዜ ከአባይ በረሃ ጀምሮ እስከ ባህር ዳር ድረስ የአማራ ወጣቶች ሲያደርጉት የነበረውን ከዛም በመለስ ደግሞ የኦሮሞና የአማራ ህዝብ ግንኙነት መድረክ በባህር ዳር በተፈጠረ ጊዜ፣ የአማራ ብሔራዊ ክልላዊ መንግስት ወደ ቦረና ድርቅ በተከሰተ ጊዜ በተንቀሳቀስን ጊዜ፣ ግጭቶች በቡኖ በደሌና በመሳሰሉት አካባቢዎች በተከሰቱ ጊዜ ህዝብ አወያየንበት በሙሉ በንድፈ ሀሳብም በተጨባጭ በተግባርም ማረጋገጥ የቻልነው ሁሉም የሚችለው እነዚህ ሁለቱ ህዝቦች ተነፋፍቀው የተገናኙ መሆኑንና ይህን ግንኙነት ምናልባትም በግለሰብ ደረጃ ሊፈጠር በሆኑ ቡድኖች ደረጃ ሊፈጠር የሚችል ግጭት ካልሆነ በስተቀር በፍጹም የሁለቱ ህዝቦች የሁለቱ ብሔሮች ግጭት እውን ሊሆን የማይችል መሆኑን ሰው ሳይነጋገር የተግባባ ነው የሚመስለኝ። እኔ በየደረጃው አሁን ሰው ሳይነጋገር መግባባት ችሏል። ስለዚህ የሁለቱ ህዝቦች ግጭት አድርጎ ለመሳል የሚሞከረው ሙከራ ምኞት ነው። ይሄንን ምኞት ወደ ተግባር ለመለወጥ ምናልባትም የተለያዩ ስልቶችን መጠቀም ካልሆነ በስተቀር ተጨባጭ እውነታነት የለውም በእኔ እምነት። አቶ ጥለውን ሰፊ ማብራሪያ ነው የሰጡን። ስፔሻሊ ደግሞ ነገ ለኦነግ አመራር አቀባበል ይደረጋል በፍንፍኔና እዛ ላይ ስፔሻሊ ፋኖና ቄሮ እንዴት አብሮ ቆሙ ሰላማቸውን ማስጠበቅ አለባቸው ማስከበር አለባቸው? በእኔ እምነት እንግዲህ ምንድነው ቄሮ የታገለው የኦሮሞ ወጣቶች የሞቱት እና ጉዳት የደረሰባቸው ለኦሮሞ እና ለኦሮሚያ ብቻ አይደለም፣ ለመላ የኢትዮጵያ ሕዝብ ነው። በኦሮሚያ ለሚኖር ብሔር ብሔረሰብ በአማራም በትግራይም በደቡብም በሚኖር ሕዝብ ላይ በደል ደርሷል፣ ጭቆና ደርሷል ብለው ነው መገኛ ቦታቸው ነው ኦሮሚያ የሆነው እንጂ ለመላ የሀገራችን ሕዝብ ተምሳሌት ነው። በአማራም የሆነው ይሄ ነው። የአማራውም ወጣት ሲታገል የታገለው ለአማራ የሆነች የተወሰነች ወረዳ የተወሰነ ዞን አጠቃላይ ክልል ብቻ አይደለም ለመላ ኢትዮጵያ ነው። አንዳንዶቹ ጥያቄዎች አገራዊ ናቸው፣ አንዳንዶቹ ክልላዊ ናቸው። ስለዚህ በእንደዚህ አይነት ትልልቅ መድረኮች
በጣም ጥንቃቄ መደረግ ያለበትና ኃላፊነት በተሞላበት ሁኔታ መንቀሳቀስ የሚገባቸው ወጣቶቹ በምንም ይሁን በምን መልኩ ወደ ግጭት ሊያመሩ የሚችሉና ትንኮሳ የሚደረግባቸው ሁኔታዎች ሲኖሩ የፖሊስን ስራ ሳይሰሩ የጸጥታ መዋቅርን ስራ ሳይሰሩ የሰላም አምባሳደር ሆነው እጅ ለእጅ ተያይዘው የማይለያዩ መሆኑን ማሳየት አለባቸው። የፖሊስን ስራ ሳይሰሩ ማለት ምን ማለት ነው? ለፖሊስ ጥቆማ በመስጠት መረጃ በመስጠት በመተባበር ይሄንን ካደረጉ የህዝብ አቅም የህዝብ አንድነት ኃያል ነውና ይሄንን ኃያል አቅም ምንም አይነት ተንኮል አይሰብረውም። እዚህ ላይ ግን በጣም በጥንቃቄ መንቀሳቀስ ይገባቸዋል፣ መተባበር ይገባቸዋል። የኦሮሞ ወጣት መስሎ አማራን የሚሰድብ የአማራ ወጣት መስሎ ኦሮሞን የሚሰድብ በማህበራዊ ሚዲያም በተለያዩ አግባብ የሚደረጉ ትንኮሳዎች የኦሮሞና የአማራን ህዝብ ወጣቶችን የትኛውንም የሀገራችንን ወጣት የማይወክሉና የማይመለከቱ መሆኑን በአጽንኦት መረዳት ይገባቸዋል የሚል እምነት አለኝ ወጣቶቻችን። ከዚህ ጋር በተያያዘ አንዳንድ ነገሮች የሚነሱ ነገሮች አሉ። ለምሳሌ አሁን ኢትዮጵያ ላይ ለምናየው ለውጥ የአንበሳውን ድርሻ የሚወስደው የፋኖና የቄሮ ትግል እንደነበር ነው ብዙዎቹ የሚያነሱትና ይሄንን ደግሞ አሁን ያለውን ለውጥ ወደፊት ለማስቀጠል በምን መልኩ ነው መንቀሳቀስ ያለባቸው? ህዝቡስ የህዝብ ለህዝብ ግንኙነቱን ለማጠናከር ምን ማድረግ አለባቸው ይላሉ? እንግዲህ የህዝብ ለህዝብ ግንኙነቱን ለማጠናከር በተለይም በእኛ በአመራሮች በኩል በባለፉት አመታት የሰራናቸውን ስራዎች በዘንድሮውም አመት አጠናክረን ለመሄድ እቅድ ይዘናል። ከዛ ባሻገር ምሁራን፣ የኦሮሞና የአማራ ምሁራን፣ ባለሀብቶች፣ ወጣቶች፣ የኪነ ጥበብ ሰዎች፣ አባገዳዎችና የሀገር ሽማግሌዎች፣ የተለያዩ የህብረተሰብ ክፍሎች ትስስሩን በተለያየ አግባብ ለማጠናከር መስራት አለባቸው። አንድ ሁለተኛ በኦሮሚያና በአማራ ክልል አዋሳኝ ቦታዎች በሰሜን ሸዋና በምስራቅ ሸዋ፣ በሰሜን ሸዋና በምስራቅ ጎጃም፣ በወለጋና በምዕራብ ጎጃም እስከ ላይ ድረስ ትስስር ያላቸው ማህበራዊም ኢኮኖሚያዊም ቅንጅት ያላቸው አካባቢዎች አሉ እና እነዚህ አጎራባች ወረዳዎች ከአጎራባች ወረዳዎች ቀበሌዎች ይሄን ማስተሳሰር ይገባል። ሄዶ ሌሎቹን ብሔር ብሔረሰቦችና ህዝቦችን በሚያገል መልኩ ሳይሆን እነዚህ ታላላቅ ህዝቦች አንድ ሲሆኑ ሲጣመሩ ሌሎቹን ብሔር ብሔረሰቦችና ህዝቦችን በማቀፍ አንዲት ጠንካራ ኢትዮጵያ ለመመስረት የሚደረገውን ጥረት ማጠናከር ይገባል። በዚህ ረገድ እኛም የሚናችን ነው እንጫወታለን። ወጣቶቹ ይሄን ተገንዝበው ረጋ ብለው ወቅቱ በርካታ ትንኮሳ የሚካሄድበት በመሆኑ በአጭር ነገር ከመገንፈል ከስሜታዊነት ወጥቶ ረጋ ብሎ ሰከን ብሎ ሁኔታዎችን አይቶ በጋራ ተንኮልንና ሴራን ማምከን ይገባል የሚል ሀሳብ አለ። እሺ፣ አቶ ንጉሱ ጥላሁን የአማራ ክልል የኮሙኒኬሽን ጉዳዮች ዳይሬክተር በስልክ መስመራችን ላይ ገብቶ ለሰጡን ማብራሪያ ከልብ እናመሰግናለን። መልካም አዳር። አመሰግናለሁ እኔ።